በቡራዩ ከተማ ሁለት አውሮፕላኖች በዩኒቲ ዩኒቨርሲቲ ቅጥር ግቢ ውስጥ ተገኙ። አውሮፕላኖቹ ትራንስኔሽን ኤር ዋይ የሚል አርማ ያለባቸው ናቸው። አንዱ አውሮፕላን ወደ ግቢው ከመጣ ከ3 አመታት በላይ ሁለተኛው ደግሞ ከ1 አመት በላይ መቆየታቸውን የዩኒቲ ዩኒቨርሲቲ ቡራዩ ካምፓስ ዲን ዶክተር ሙልጌታ ታዬ ተናግረዋል። በአውሮፕላኖቹ ላይ TNA የሚል ምልክት ለምን በፕላስተር እንደተሸፈነ የተጠየቁት ዶክተር ሙልጌታ ታዬ በጉዳዩ ላይ በቂ መረጃ እንደሌላቸው ገልጸዋል። ዘገባው የአብዱስ ሰላም ሐሰን። ኢትዮጵያ ውስጥ የተፈጠሩ የነገድ ድርጅቶች ሁሉ የትግራይ ወታደሮችና ፖሊሶች በየአካባቢያቸውና ልዩ ልዩ ከተሞች አቀደውት የነበረውን ግድያና ፈና ሲያከሽፉ ያማራው ወኪል ነኝ የሚለው ነውረኛው በአዴን ግን የትግራይ ፖሊሶች የክልላቸውን መታወቂያ ይዘው ተከዜን በመሻገር ጎንደር ከተማ ውስጥ ሰላማዊ ዜጎችን ሲያፍኑና ሲገድሉ ትንፋሽ እንኳን ሳይወጣው እንዳውም አበጃቹ በማለት የትግራይ ፖሊሶች ያማራ ልጆችን ያፈኑበትን መኪና እስካባይ ድረስ አጅቦ አማራ ወደሚኮላሽበት ወደ ማከላዊ ሲሰኝ ከርማል። ስምንተኛ ኢትዮጵያ ውስጥ የተፈጠሩ የነገድ ድርጅቶች ሁሉ በደህንነት ሰዎቻቸው በያካቢው ወያኔ ባሸባሪነት የፈረጃቸውን ድርጅቶችን አርማና መታወቂያ ያዙ። የወያኔ ሰላዮች በህዝብ መካከል የሚያካሂዱትን የጥላቻ ዘመቻና ቅስቀሳ እጅ ከፍንጅ በመያዝ በሚዲያ ጭምር ለህዝብ ይፋ ሲያደርጉ ያማራ ወኪል ነኝ የሚለው ነውረኛው ባዴን ግን ያማራ ተወላጆች ለሆናችሁ በሙሉ እስከ መጋቢት 30 2010 ዓመተ ምህረት ድረስ ወይም እስከ ሚያዝያ 10 2010 ዓመተ ምህረት ሀብታችሁም ሆነ ንብረታችሁን ሸጣችሁ ሆነ አርዳችሁ የማትወጡ ከሆነ ግን በህግ ተገዳችሁ እየታሰራችሁ ወዳችሁ ሳይሆን በግድ ተገዳችሁ በህግ የምትወጡ መሆኑን እስከ ተሰጠው ጊዜ ገደብ ካልወጣችሁ በሚደርስባችሁ ችግር የቀበሌው መስተዳድር ተጠያቂ አለመሆኑን በዚህ ደብዳቤ መግለጻችን እናስተውቃለን። የሚልና የቡሎ በደሳ ቀበሌ መስተዳድር በመሐተም ያሰራጨውን ኦፊሻላዊ የአማራ ግድያ ማዘዣ ደብዳቤ በቴሌቪዥኑ እንዳይተላለፍ ሲያግድ ኖሯል። ዘጠነኛ ኢትዮጵያ ውስጥ የተፈጠሩ የነገድ ድርጅቶች ሁሉ ከሞላ ጎደል የሚተዳደሩት በየነገዱ አባላት ተወላጆች ሲሆኑ አማራን ወክላለሁ የሚለው በአዴን ግን በኤርትራዊው በረከት ስምዖን አማራ ባልሆኑት አዲሱ ለገሰ ተፈራ ዋልዋ ዓለም ነው መኮንን ደመቀ መኮንን ወዘተ በትግሬዎቹ ካሳ ተክለ ብርሃን ታደሰ ጥንቅሹ ገነት ገብረ እግዚአብሔር መኮንን የለወሰን ወልደ ገብርኤል ህላዊ ዮሴፍ ወዘተ አይነት አማራ ጠል ሰዎች ነው። አስረኛ ኢትዮጵያ ውስጥ የተፈጠሩ የነገድ ድርጅቶች ሁሉ አቅማቸው እንደፈቀደ የየነገዳቸው ተወላጆች አባላት የሆኑ ወገኖቻቸው የተገደሉት የያካቢ የወረዳ ባለስልጣናትና ካድሬዎችን ወደ ስር ቤት ሲያወርድ ገዳይ የትግሬ ወታደሮችን ያሞገሱትን ሲያባርሩ አማራውን ወክላለሁ የሚለው ነውረኛው በአዴን ግን የጎንደር መሬት ለሱዳን እንዲሰጥ የፈረሙትን እነ ደመቀ መኮንንን ለምክትል ጠቅላይ ሚኒስትርነት አማራን የሰደቡትን እነ ዓለምነው መኮንንን ለፌደራል መንግስት ሹመት በየወረዳው በጠራራው ጸሃ ያማራ ልጆችን የረሸኑትን ሆዳሞች ደግሞ ከወረዳ ወደ ክልል በመውሰድ የተሻለ ስልጣን ሲያወጣ ነው እድሜ ልኩን የባጀው። እንግዲህ ባንዳርጋቸው ጽጌ የተጀመረው የወያኔ ቅምጥ የሆነ ጸረ አማራና ጸረ ኢትዮጵያ ድርጅት መስረታ በነበረከት ስምዖን መሪነት በተመሰረተው በኢሂዴን ቀጥሎ ባለፉት 27 ዓመታት ደግሞ በአዴን የሚል ትግርኛ ስም የተሰጠው ኢሂዴን የሚባለው የህወሓት ፍጡር በአማራ ላይ ተሰይሞ ከክልላችን ውጪ ያለውን አማራ አንወክልም ከክልላችን ውጪ ያለው አማራ የብሔር ብሔረሰብና ህዝቦች ጸላት የሆነ ነፍጠኛ ነው ይህ ነፍጠኛ ደግሞ መወገዝና መቀጣት አለበት በሚለው መርሁ እየታገዘ ከ5 ሚሊዮን በላይ አማራ እንዲጠፋ የራሱን አስተዋጽኦ አድርጓል። በቅርቡ ይፋ የሆነ አንድ ጥናት የስኳር ተማሚዎች ቁጥር እየጨመረ በመሄዱ የኢንሱሊን አቅርቦት ከ12 አመታት በኋላ እጥረት ሊገጥመው እንደሚችል አመልክቷል። እንደ ጥናቱ በተለይ በሁለተኛው አይነት የስኳር ህመም የሚጠቁት ሰዎች ቁጥር በጣም ከፍ ያለ በመሄድ ላይ ነው። ጤና ይስጥልኝ የዝግጅታችን ተከታታዮች እንደምን ሰነበታችሁ? በተለምዶ የስኳር ህመም የምንለው ዲያቤቲስ ታማሚዎች ቁጥር
በከፍተኛ ደረጃ እየጨመረ መሆኑ ከሚነገርባቸው አካባቢዎች ከሰሃራ በታች የሚገኙ ሀገራት ይጠቀሳሉ። በዚህ አካባቢ ካሉት ሀገራት አንዷ ኢትዮጵያ እንደመሆኗ ይዞታው ምን ይመስላል ስንል የዘርፉን የህክምና ባለሙያ ጠይቀናል። አብረን እንቆይ። የዓለም የጤና ድርጅት እንደሚለው በመላው ዓለም የሚገኙ የስኳር ህመምተኞች ቁጥር ከ400 ሚሊዮን ይበልጣል። ባለፈው ወር የዓለም የስኳር ህመም ቀን ሲታሰብ የወጣ አንድ ጥናት ደግሞ አሁን የሚታየው ቁጥር እስከ ጎርጎሮሳዊ 2030 ዓ.ም ድረስ 511 ሚሊዮን ሊደርስ እንደሚችል ጠቁሟል። ከተጠቀሰው ቁጥር በከፊል ከሰሃራ በስተደቡብ በሚገኙ ሀገራት እንደሚሆንም አመልክቷል። በጥቁር አንበሳ ስፔሻላይዝድ ሆስፒታል በውስጥ ደዌ ህክምናና የትምህርት ክፍል የሚሰሩት የውስጥ ደዌ የስኳርና የሆርሞን ችግሮች ከፍተኛ ሐኪም ዶክተር ሄለን ይፍጠር ዓለም አቀፉንና የሀገር ውስጥ ጥናት ጠቅሰው በኢትዮጵያም የስኳር ታማሚዎች ቁጥር እየጨመረ መሄዱን ይናገራሉ። በስኳር ህመም የሚያዙ ህመምተኞች ቁጥር ከአመት አመት እየጨመረ እንደሚሄድ ነው የዓለም አቀፍ የስኳር ህመም ፌዴሬሽን ምንለው የሚዘግበው ማለት ነው። 2018 ሪፖርቱ ላይ ኢትዮጵያ ከሳብሳራ አፍሪካ ካሉ አገሮች መካከል አንደኛ ነበረች። ሜይንሊ ህዝቡ ቁጥሩም ብዙ ስለሆነ ግን እንዲሁም እዚህ ሀገር ውስጥም የተሰሩ ጥናቶች የሚያሳዩት የስኳር ህመም እየጨመረ እየሄደ እንዳለ እና ከተማም ተለይ አዲስ አበባ ውስጥ የተሰሩ ጥናቶች ከ5-6% የስኳር ህመም ፕሪቫለንስ የምንለው ማለት ነው የሚያሳዩ ጥናቶች አሉ። በህክምናው ረገድ ሲመለከቱ እናንተ ጋር ከሚመጡት አካሚዎች በቅርበት ከሚያዋቸው እንደው ሁኔታውን ሲያዩት የተባለው ቁጥር በትክክል ከፍ እያለ ነው ማለት ይቻላል? አዎ። ምክንያቱም ጠቅላላ ሐኪምም ሆኜ ወይም የውስጥ ደዌ ህክምናም እየሰራሁ እኛ እዚሁ ለምሳሌ አሁን የምሰራበት ጥቁር አንበሳ ሆስፒታል የሚመጡት የስኳር ህመምተኞች ቁጥር ወይም በጤና ጣቢያም በግል ክሊኒኮችም ስናይ ቁጥሩ አሁን እኛ በቀን በሳምንት የምናየውን የስኳር ህመምተኛ ሪፖርቱን ስናየው በጣም እየጨመረ ነው እየሄደ ያለው። ስለዚህ እንደውም እኛ የዓለም አቀፍ ስኳር ፌዴሬሽን ያወጣው ሪፖርት አክቹዋሊ ካለው ቁጥር ያነሰ ነው ብለን ነው የምናምነው። ምክንያቱም በሀገር ደረጃ በትክክል የተሰራ ጥናት ስለሌለ ማለት ነው። የስኳርና የሆርሞን ችግሮች ከፍተኛ ሐኪም ዶክተር ሄለን በእማኝነት የስኳር ታማሚዎች ቁጥር ከፍ ማለቱን ነው ያረጋገጡት። ለዚህ በምክንያትነት ኢትዮጵያ ላይ ብቻ ሳይሆን በመላው ዓለም የሚጠቀሰው አልኮል መጠጥን ማዘውተርና ማጨስን ጨምሮ ያመጋገብና ያለመንቀሳቀስ ችግሮች ዋና ዋናዎቹ መሆናቸውን ዶክተር ሄለን ያስረዳሉ። ስፔሲፊካሊ ኢትዮጵያ ውስጥ የተሰራ ጥናት አይደል ይሄ ስለሆነ ነው ለስኳር ህመም የተጋለጡ ያሉት የሚል ባይኖርም፣ ግን ልክ እንደ ሌላው ዓለም የስኳር ህመም ለመጨመሩ ምክንያት ተብሎ የሚታሰቡት አንደኛው የሰዎች እድሜ መጨመር የምንለው ሰዎች ላይፍ ኤክስፔክታንሲ ሲጨምር ረጅም ዓመት መኖር ስንጀምር የስኳር የመያዝ እድሉ ይጨምራል። ሌላው ክብደት መጨመር ነው። በአጠቃላይ ህብረተሰቡ አቨሬጅ ዌይቱን ካየ ነው ማለት ነው እሱ እየጨመረ ሲሄድ፣ አለመንቀሳቀስ ድሮ ሜቢ ትንሽ አንድ ሁለት የታክሲ መንገድ በእግራችን እንሄድ ይሆናል። አሁን ደጃፋችን ድረስ አብዛኛው ሰው በትራንስፖርት ነው የሚጠቀመው። ስለዚህ ፊዚካል አክቲቪቲ አለመኖር፣ መንግስት ስራ፣ ቢሮ ስራ፣ ቁጭ ብሎ መዋል ነገር ሲሆን፣ የአመጋገብ ስርዓታችን መቀየሩ ይህም ማለት ቅባት የበዛው ጣፋጭ የበዛው ምግብ መመገባችን የሚለው፣ ሌላው ደግሞ ያው ይሄ መጠጥ እና ማጨስ ለስኳር ህመም ሊያጋልጣሉ ተብለው የሚታሰቡት ነገሮች ናቸው። እና ቁጥሩንም ስናየው ለምሳሌ በገጠሪቱ የኢትዮጵያ ክፍል እና በከተማ ያለው በጣም ሰፊ ልዩነት አለው። የስኳር ህመም የት አካባቢ ይጨምራል? ከተማ አካባቢ ነው ብዙ የጨመረው። እና አሁን ካልኳቸው የአጋላጭ ሁኔታዎች ከምንላቸው እነሱንም የምናየው ከተማ አካባቢ ስለሆነ የሚያስኬድ ማብራሪያ ሊሆን ይችላል ብለን ነው የምናስበው እኛ። ምን ያህል በህክምናው ዘርፍ መጣራቱን እርግጠኛ ባይሆኑም ሰዎች መራብም ለስኳር ህመም ያጋልጣል ሲሉ ይሰማል። ይህንኑ ለዘርፉ የህክምና ባለሙያ አንስቼላቸዋለሁ። አሁን አንዱ የስኳር ህመም ምክንያቶች ተብለው ከሚታሰቡት ማለት ነው እንደ ቲዮሪ አይደል ያልተረጋገጠ ነገር ግን ጥናቶች አሉ። ለምሳሌ በልጅነት ጊዜ ወይም በእርግዝና ጊዜ ለማልኒትሪሽን የምንለው አይደል ለኒውትሪየንት እጥረት የተጋለጠ ሰው ሲወለድ አንደርዌይት የሆነ ወይም ደግሞ እድገቱ ላይ
መቀጨጭ ወይም ይሄ መቀንጨር ምንለው ያለበት ማህበረሰብ ላይ አዋቂ እድሜ ላይ ሲደርሱ ሰውነታቸው ከለመደው በላይ ኢነርጂ ሲያገኙ ስኳር ህመም የሚያዝድላቸው ከፍ ያለ ነው ተብሎ ይታሰባል። ይሄ በኖርማል ከርግዝና ጀምሮ ከልጅነት ባለው አመጋገባቸውም እድገታቸውም ጥሩ ከነበረ ሰዎች ይልቅ አመጋገባቸውና እድገታቸው ላይ ችግር የነበረ ሰዎች በኋላ አዋቂ ሲሆኑ ስኳር ህመም የሚያዝድላቸው ከፍ ያለ ነው የሚሉ ጥናቶች አሉ። አንድ ሰው በደም ውስጥ ያለው የስኳር መጠን በዴሲ ሊትር ከ100 ሚሊ ግራም በታች ከሆነ መደበኛና ጤናማ ነው። በተመሳሳይ ከ100 እስከ 125 የሚያሳይ ከሆነ ቅድመ ስኳር ምልክት ነው። ይህን ምልክት የሚያዩ ሰዎች በስኳር ህመም የመያዝ እድላቸው ከፍተኛ በመሆኑ አስፈላጊውን ጥንቃቄ ማድረግ ይኖርባቸዋል። ከ126 በላይ ከሆነ ግን በትክክል ስኳር ህመሙ አለ ማለት ነው ይላሉ ዶክተር ሄለን። ምንም የስኳር ምልክት የሌላቸውና ቅድመ ስኳር ህመም ምልክት የታየባቸው ሊያደርጉት የሚገባቸው ጥንቃቄ አለ። አሁን ስኳር ህመምን ለመከላከል ዋናው መንገድ የምንለው የአኗኗር ዘይቤን ማስተካከል የምንለው ነው። እንቅስቃሴ መስራት፣ ክብደትን መቆጣጠር፣ አመጋገብ